ተመልካቾቻችን እንደምን ሰነበታችሁ ተክሌ ነኝ እዚህ ዋሽንግተን ዲሲ ይገኛለሁኝ ቨርጂኒያ ማለቴ ነው ያ ዋሽንግተን ዲሲ አካባቢ የግንቦት 7 ለፍትህና ዲሞክራሲ የሥራ አመራር አባልና የውጭ ግንኙነት ኃላፊ የሆነውን አቶ ኤፍሬም ማዴቦን አቶ ኤፍሬም ማዴቦን ብዙዎቻችሁ ታውቁታላችሁ ምናልባት በግንቦት 7 አመራርነት ብቻ ሳይሆን በሚጽፋቸው አርቲክሎች ግንቦት 7 ከኤርትራ መንግስት ብቻ ሳይሆን በአካባቢ ያሉ መንግስታት ግንቦት 7 ኢትዮጵያ ውስጥ ያለውን እንን አስቀያሚ የወያኔ ስርዓት ለመጣል በሚደረገው ትግል ውስጥ ይረዱኛል ብሎ ካመነ ከፊኛውም የአካባቢ መንግስት ጋር መንግስት ብቻ ቡድንም አካልም በኢትዮጵያ ውስጥ ያገባኛል ከሚሉ ከሌሎች ንቅናቄዎች ጋር ከተለያዩ እንትኖች ጋር አብሮ የመስራት ፍላጎት ሁልጊዜ አለ በሩ ክፍት ነው የአፍሮት ነገሮች ተክሳሉ ሁሉ ጊዜ የምንለው ነው ሰው ይሄንን ህዝብ በጣም እንዲያቆል እንፈልጋለን ግንቦት 7 ንቅናቄ ነው እና ይሄ ንቅናቄ በኢትዮጵያ ውስጥ ለውጥን ለማግኘት ለማምጣት በሚያደርገው በማንኛውም ትግል ዛሬ የሚያደርገውን ትግል ብቻ እዛ ግቡ ላይ እንዲደርስ የሚያደርገውን ማንኛውም ነገር ያደርጋል እንጂ ከዚህ በመለስ ከግብ በኋላ ከድል በኋላ ይሄንን ብታደርጉ ይሄ በሚል ወደፊት ኢትዮጵያ በሚመለከቱ ጥቅሞች የተለያዩ ሁኔታዎች ላይ በምንም አይነት አይደራደርም አይነጋገርም ከሄ ደግሞ ከኤርትራ መንግስት ብቻ አይደለም ከማንም ጋር አይደለም ከድርጅቶችም አይደለም ከአሜሪካ መንግስት ጋር ቢሆን ኢትዮጵያ ማንኛውንም አገር አፌክት ያደርጋል ብሎ ወይም ደግሞ የሚያደርጋቸው እንቅስቃሴዎች ብዙዎቹን አገር የሚነካ አገር ቢሆን አሉ አሜሪካ ነው ከአሜሪካም ጋር ቢሆን እዚህ ሀገር ተቀምጠን የወደፊቱን ኢትዮጵያ በተመለከተ ንግግር ሲመጣ አገባንም ነው ያቱም አገባንም በህዝብ የተመረጥን አይደለንም የኢትዮጵያን ህዝብ አንወክልም ስለዚህ በኢትዮጵያን ህዝብ በሚመለከት ትላልቅ ስትራቴጂክ የሆኑ የወደፊት ነገሮች ላይ በምንም መልኩ አንዋይም አንደራደርም እሰጣሃለሁም የለም አትሰጠኝም የለም ክርክሩም የለም እዛ ላይ ያበቃል ያ ግን ያ ማለት ግልጽ አይደለም የግንቦት 7 አንዳንድ ጉዳዮች ላይ አቋም አይዝም ማለት ነው ለምሳሌ ህዝብ የሚወስናቸው ጉዳዮች ነው ይችላሉ ዳልከው የወደብ ጉዳይ ሊሆን ይችላል ወይም ከውጭ መንግስት አጋር ያለን ግንኙነት ሊሆን ይችላል ግን ግንቦት 7 የሚመኘው አይዲያ ሊሆን አቋም የለም ማለት ነው እንዴ? የተመቸኝ ለኖር የተማከለባ በማንም